ሰላም እንዴት ናችሁ? እንኳን ወደ ሮአቲው በሰላም መጣችሁ። ዛሬ አጭር ቱቶሪያል አሳያችኋለሁ። እንዴት ኦንላይን ስራዎችን በመስራት እንዴት ሞባይል ካርድ መሙላት እንደምንችል አሳያችኋለሁ። አፕሊኬሽኑ ፕሪሚስ ይባላል። በጣም ቀላል ስቴፕ ነው። አሁን ወደ ቱቶሪያሉ ልሰዳችሁ። አፕሊኬሽኑ እንደምታዩት ፕሪሚስ ይባላል። አይፎን ተጠቃሚ ከሆናችሁ አፕ ስቶር በመግባት ፕሪሚስ ብላችሁ ዳውንሎድ ማድረግ ትችላላችሁ። ወይም አንድሮይድ ተጠቃሚ ከሆናችሁ ፕሌይ ስቶር ላይ በመግባት ፕሪሚስ ብላችሁ ሰርች ብታደርጉ አፕሊኬሽኑን ታገኙታላችሁ። አፕሊኬሽኑ እንደምታዩት እንደዚህ ታገኙታላችሁ። እኔ ኦልሬዲ ዳውንሎድ ስላደረኩት ቀጥታ ወደ ቱቶሪያሉ ልሰዳችሁ። አፕሊኬሽኑን ከፍተዋለን። አፕሊኬሽን ከከፈትነው በኋላ ይሄን አለው በሉት። እንደምታዩት ይሄን ይመስላል። ከዛ ይመዝገቡ በሉት። አፕሊኬሽኑ የሚያደርገው አንዳንድ ጥያቄዎችን ነው የሚጠይቃችሁ። ጥያቄዎችን በመመለስ ብቻ ሞባይል ካርድ ታገኛላችሁ ማለት ነው። ጥያቄዎቹ በጠቅላላ አማርኛ ናቸው። ቋንቋ መቀየር ከፈለጋችሁ ቋንቋውን መቀየር ትችላላችሁ እና በምትፈልጉት ቋንቋ ስላለ ይበልጥ በጣም ቀላል ነው የሚሆነው። እዚህ ጋር ያስመርጣችኋል። ጉግል ወይም በፌስቡክ ግቡ ይላችኋል። እኔ ጉግል ስላለኝ ኦልሬዲ በጉግል ልግባ። በፌስቡክ መግባት ከፈለጋችሁ በፌስቡክ መግባት ትችላላችሁ። አንድ አይነት ነው። ኮንቲኒው በሉት። ከዛ ኢሜይል ያስመርጣችኋል። በኢሜይላችሁ ግቡ። ከዛ አድራሻን ያገኙ ይበሉት። አለው while using app ይላል። እሱን ተጫኑት። ከዛ እዚህ ጋር እንደምታዩት የመጀመሪያ ጥያቄ ጠይቃቸዋል። የመጀመሪያው ጥያቄ የአየር ሁኔታ ተግባሮችን የሚጠይቋችሁና ተግባር ይጀምሩ በሉ። በዚህ የመክፈቻ ጥናት በተለያዩ የፕሪሚስ ጥናቶች ላይ እንዴት መሳተፍ እንዳለቦት ይማሩበት አይላል። ይቀጥሉ ይበሉት። ከዛ አሁን ስላለው ስለ አካባቢያችሁ አየር ይጠይቃቸዋል። ለምሳሌ አሁን በእኔ አካባቢ ያለው እንድምላው ፀሐያማ። ፎቶ እንድታነሱ ይጠይቃቸዋል። ፎቶ አንሳ ትሉታላችሁ። ከዛ ካሜራ ኦኬ ትሉታላችሁ። የኛውንም ከዛ ፎቶ አንስታችሁ ላኩለት። ዩዝ ፎቶ በሉት። ቀጣይ አረጋግጥ። አድራሻ ይመዝግቡ። ቀጣይ አረጋግጥ። የአካባቢ ሁኔታ በአመት በዚህ ወቅት ላይ የሚከሰት ነው። አው በሉት። ከዚህ በመቀጠል አፕሊኬሽን ውስጥ ገበያ ይቀጥሉ በሉት። እሺ ትንሽ ጊዜ ሊወስድ ስለሚችል ትንሽ ደቂቃ በመታገስ ጠብቁታላችሁ። እሺ በሉት። አሁን ይሄን በመስራቴ ብቻ ብር 50 ሰጠኝ ማለት ነው አፕሊኬሽኑ። ስለዚህ አሁን እነሱ ይሄን አይተው የመለስኩት ጥያቄ ልክ ነው አይደለም የሚለውን ቼክ ያደርጉታል እና እሱን እስከሚፈጅ ከ1 እስከ 2 ቀን ወይም ከዛ በላይ ሊፈጅ ይችላል እና ልክ ጥያቄውን ቼክ አድርገው በትክክል ከመለስኩት ብሩን ይልኩልኛል ማለት ነው። ተጨማሪ ተግባራትን ያከናውኑ በሚለውን እንኩትና እንዴት መጠቀም እንዳለባችሁ ራሱ ሁሉ ነገር በአማርኛ ያሳያችኋል። ለምሳሌ እኔ ላሳያችሁ። ከላይ እንደምታገኙት ቅኝት ይላል። ይሄ ሰርቬይ ጥያቄዎችን የሚጠይቃችሁ ከ1 እስከ 4 ደቂቃ ሊፈጅ ይችላል። በብዛት ሳንቲሞች በይሄኛው ቅኝት ሚሎስ ከገባችሁ የሚሰጣችሁ ገንዘብ ዝቅተኛ የሚሆነው 90 ሳንቲም፣ 30 ሳንቲም፣ ብር 50 እንደዛ ሊሰጣችሁ ይችላል። አይና አድራሻ ያገኝ ሚሎስ ከገባችሁ ደግሞ የ5 ብር የ7 ብር ጥያቄ ነው የሚጠይቃችሁ።
ፎቶ አንስታችሁ ምትልኩለት ይሆናል ወይ ሬስቶራንት ገብታችሁ የሬስቶራንቱን ሜኑ ልታነሱ ትችላላችሁ እንደዚህ አይነት ጥያቄ ይጠይቃችኋል እሱን በመጠየቅ ከ5 ብር እስከ 7 ብር ታገኙበታላችሁ ማለት ነው በጣም ቀላል ስቴፕ ነው እንደነገርኳችሁ ጥያቄዎችን ከመለሳችሁ በኋላ ከ2 ቀን እስከ 3 ቀን ሊፈጅ ይችላል እና እንደዛ ያደርጋችሁ ጥያቄዎችን መስራት ትችላላችሁ ብሩን ወጪ ማድረግ ስትፈልጉ ከታች ክፍያ የሚላለ ክፍያን ይነኩታል ከዛ አሁን ኦሬዲ ብሩን አላኩልኝም እነሱ እንደነገርኳችሁ በፊት እንደነገርኳችሁ መልሱን አይተው ልክ ነው ካሉ ብሩን ይልኩልኛል እዚህ ጋር ይደርሰኛል ብሩን እና ወጪ የክፍያ ዘዴ ላኩ የሚለውን ይነኩታል ብር ሲደርሳችሁ ወጪ የምታደርጉበትን ዘዴ ነው የምነግራችሁ የክፍያ ዘዴ ላኩ የሚለውን ተነኩታላችሁ ስትነኩት ሞባይል ቶፕ አፕ የማውጣት የሚፈቀድ ጥሬ ገንዘብ መጠን 160 ብር ነው ይላል አጠራቅማችሁ ይሄን ተነኩታላችሁ ከዛ ስልካችሁና ሁሉ ነገር ተጽፉለት ብሩን ወጪ ማድረግ ትችላላችሁ ማለት ነው ለምሳሌ እኔን ጥያቄ ሰርች ላሳያችሁ ጥያቄዎችን በሰራችሁ ቁጥር የሚጠይቃችሁ የሚመጣላችሁ ጥያቄዎች እየበዙ ይመጣሉ ስለዚህ የመጀመሪያውን ጥያቄ አብረን እንስራና እንየው ስለራሱ ያስተዋውቁን ይላል እንጀምረው ጥያቄ አሁን ይጀምሩ የሚሉትን ትነካላችሁ ይህ ጥናት ስለራሱና ማህበረሰቡ የሚዳስስ ጥያቄዎችን ይዟል ይቀጥሉ ይላሉ እድሜው ስንት ነው ይላል ሙሉለት የሚጠይቃችሁን ጥያቄ ጠቅላላ ሙሉለት እንደምታዩት ጥያቄውን ሙሉ ለሙሉ መልሼ ጨርሻለሁ ስለዚህ አሁን የተጠናቀቁ ጥያቄዎችን እዚህ ጋር ማየት ትችላላችሁ ማለትም ቆይ ላሳያችሁ ከታች የእኔ ተግባራት ሚል አለ እሱን ተነኩታላችሁ እሱን ከነካችሁት በኋላ ከላይ የተጠናቀቀ ሚል አለ እነሱ ስትነኩት አሁን ለምሳሌ ሁለቱን ዛሬ ሰራኋቸው ናቸው እነሱ ገና እንደምታዩት በግምገማ ላይ ያለ ይላል እነዚህ ሁለቱ በዚህ በ2 ቀን ወይም በ3 ቀን አይተው ይመልሱልኛል ማለት ነው ከታች ገበያ የሚለውን ስትነኩት አሁን የመጀመሪያውን ጥያቄ ስለሰራው ብቻ ብዙ ጥያቄዎች መጥተዋል እነዚህን ጥያቄዎች ለእያንዳንዳቸው ምን ያህል ገንዘብ እንደሚከፍሉ ከስር ተጽፏል 90 ሳንቲም ተጽፏልና እነዚህን ጥያቄዎች በመስራት ሳንቲሞች መሰብሰብ ይችላሉ ማለት ነው አድራሻ አግኝ የሚለውን ስትነኩት ደግሞ ከላይ ከፍ ያለ ሳንቲም እናገኛለን ማለት ነው 2 ብር አለ አንዳንድ 5 ብር ይመጣል እስከ 7 ብር የሚመጣበት ጊዜ አለ እነዚህ ጥያቄዎችን የተከታተላችሁ መስራት ማለት ነው እና የሞባይል ካርዳችሁን በዚህ ብቻ መቻል እንደምትችሉ እርግጠኛ ነኝ አሁን ለምሳሌ ከታች እንደምታዩት 6 ብር ጥያቄም አለ እና ከፍ ያላችሁ ስትሄዱ ሌሎች ነገሮችን ያስከፍታችሁ የሞባይል ካርድ በቀላሉ መሙላት ትችላላችሁ ማለት ነው እና የሰራችሁት ገንዘብ ደግሞ እዚህ ክፍያ ጋር ይመጣል ኦሬዲ እኔ አሁን ዛሬ ስለጀመርኩት ምንም ብር አላገኘው ነገ ከነገ ወዲያ ግን ኦሬዲ ብሩን ስለሚልኩልኝ ብር ያገኘው ይሄን ያሳደግኩ ሞባይል ካርድን በዚህ ብቻ መቻል እችላለሁ ማለት ነው የዛሬው ቪዲዮ ይሄን ይመስል ነበር ከተመቻችሁ ላይክ አድርጉት ሰብስክራይብ ማድረጋችሁ እንዳትረሱ አስተያየት ካላችሁ ኮሜንት ላይ ጻፉልኝ በሌላ ቪዲዮ እስከምንገናኝ ቻው